እሺ እንደገና መጥቻለሁ። እንግዲህ በጣም ይቅርታ የኮኔክሽን በጣም አስቸግሮ ነው። አሁን በስልክ ገብቻለሁ። ተመልሼ ከአቆምኩበት ቦታ ልቀጥልና በተለይ ከዚህ ከቴስቲንግ ጋር ተያይዞ ከውጤትም ጋር ተያይዞ ምናልባት ይሄ ቁጥር ትክክል ነው ወይ የሚል ወይም ኢትዮጵያ ይሄ ብቻ ነው ወይ ያለው የሚል ጥያቄ ብዙ ተነስቷል ወይም ያልተነገረ ወይም የተደበቀ እውነት አለው የሚል ማለት ነው። ቅድም እንደገለጽኩት እንግዲህ ይህ ዓለም አቀፍ ወረርሽኝ ነው። እንደ አንድ የዓለም አቀፍ አካል የሆነች ሀገር ደግሞ ሀገራችን ውስጥ ያለውን የበሽታ መጠን የማወቅና አውቀን ደግሞ አስፈላጊውን እርምጃ መውሰድ ትልቁ የትኩረት አቅጣጫ ነው። እንደ ሀገርም ምንም የምንጠቀመው ነገር የለም ቁጥሩን በመደበቅ ምክንያቱም ይሄ ይበልጥ እንዲያውም ሊጠቅም የሚችለው ያለውን ቁጥር ወይም የበለጠ ቁጥርም ከተገኘ ማህበረሰቡም እንዲጠነቀቅ እነዛ ሰዎች ደግሞ የተገኘባቸው ሰዎች ጋር ደግሞ አስፈላጊ የሆነ ክትትልና ከነሱ ጋር ያላቸው ኮንታክት ወይም ንክኪ ያላቸውን ሁሉ በአግኝቶ እርምጃ ለመውሰድ የበለጠ ጠቀሜታ ያለው ነገርና ለማስፋትም ትልቅ ስራ እየተሰራ ያለው ቴስቲንጉን አስፍቶ ማግኘት ነው። እንግዲህ ይህን ስንል 71 አሁን በዚህ ሰዓት ለምሳሌ ያለ ቁጥሩ ይህ ስንል 71 ብቻ ነው እርግጠኛ ነን ብለን የምንናገረው አይደለም። ግን እኛ በሰራናቸው ምርመራዎች እስካሁን ባደረግናቸው ምርመራዎች ይሄ ከዚህ ቁጥር በላይ አላገኘንም። ያገኘነውን ለማህበረሰቡ በየዕለቱ እያሳወቅን ነው። ነገር ግን ግልጽ የሆነና ማህበረሰቡን በግልጽነት ያለውን መረጃ እንዲያውቅ ማድረግ ትልቁ የትኩረት ኤሪያ ሰጥተን የምንሰራበት አሰራር ነው። ስለዚህ ይሄን በደንብ ኢንፈሳይዝ ማድረግ እፈልጋለሁ። ምንም ምክንያት የለም እንደ ሀገር ቁጥር እንደብቅበት የምንችል እርዳታም ለማግኘት አይጠቅመንም፣ ለመከላከልም አይጠቅመንም፣ በሽታውን ወረርሽኝም ለመቆጣጠር አይጠቅመንም። ከዚህ ጋር ተያይዞ እንግዲህ አንዱ ሌላው የሚነሳው የቴስት የመደረጉ ቁጥር በቂ አለመሆኑ ነው። እሱን እንግዲህ እንደምታውቁት በዝርዝር በኋላ ምናልባት የት የት ነው ቴስቲንግ እየጨመርን ያለ ነው የሚለውን በኋላ እመጣበታለሁ። ነገር ግን ቴስት የምናደርግበት ቁጥር የመጨመር እና በተለይ መጀመሪያ ዋናው ፎከሳችን በዓለም ጤና ድርጅት አቅጣጫ መሰረት የጉዞ ታሪክ ያላቸውና የሕመም ምልክት ያሳዩ ላይ ነው የነበረው። ከዛ ደግሞ አልፈን ይህ በሽታ በሌሎችም እንዳይኖር ለማወቅ የሚሰሩ ተጨማሪ ምርመራዎችን ማድረግ ጀምረናል። ከዛም ጋር ተያይዞ አንደኛ ሆስፒታሎች ውስጥ የዚህ የሳምባ ኢንፌክሽን በተለይ ኒሞኒያ ሪፖርቲንግ እንዲደረግ አንደኛ እያንዳንዱ ሆስፒታል በየክልሉም ሁሉም በኢትዮጵያ ዙሪያ ያለ ሆስፒታል በየቀኑ ሪፖርት እንዲያደርግ፣ እነዚህ ሪፖርት የተደረጉት ደግሞ ምርመራ እንዲደረግላቸው ሳምፕል እንዲወሰድ፣ በተለይ ሲቪር የሆነ ወይም ከባድ የሆነ የመተንፈሻ አካል ኢንፌክሽን ያላቸውን ከዛም አልፎ ሪስክ ወይም ተጋላጭ የሆኑ ደግሞ ማህበረሰቦችን ከዚህ ቀደም ምርመራዎች ተደርገዋል። በርካታ ምርመራዎች ማድረግ ተጀምሯል። እነዚህን እንግዲህ ስንል ህመም ስሜትን ባያሳዩ ምርመራዎች የተደረገላቸው በርካታ የማህበረሰብ ክፍሎች አሉ። እስካሁንም በእነዚህ ተጋላጭ ሆነው ምርመራ ያደረግንላቸው ላይ ያገኘነው ፖዘቲቭ ባይኖርም አልፎ አልፎ በሕክምና ላይ ካሉ ሰዎች ላይ የተገኙ አሉ። እስካሁን ግን ባደረግነው ምርመራ በአብዛኛው እንግዲህ እንደናንተም እንደተከታተላችሁት ከውጪ ከጉዞ ጋር የተያያዘ ናቸው። ስለዚህ ይህንን የማስፋት ስራ አንዱ በትኩረት የምንሰራው የማህበረሰቡ ላይ ያሉ ምርመራዎችን የማስፋት ስራ ነው። ይህንን እንግዲህ እንዴት ነው እያሰፋን ያለ ነው የሚለውም በኋላ እመጣበታለሁ። ስለዚህ በአጠቃላይ የተግባቦት ስራው ላይ ግን እነዚህ የምንሰጣቸው መረጃዎች በተቻለ መጠን ማህበረሰቡ በየጊዜው በየቀኑ በቂ መረጃ እንዲኖረው ከበሽታው ስፋትና አንጻር ከመወሰድ ካለባቸው ጥንቃቄዎች አንጻር መስጠት እየተሞከረ ነው። በትክክል እንደተገለጸው አንዳንዴ የተለያዩ መረጃዎችም ስለሚወጡ ያ ማህበረሰቡን እንዳያደናግርና በተቻለ መጠን ትክክለኛ መረጃ ማህበረሰቡ እንዲኖረው እንግዲህ ትላንትም በወጣው የዚህ አዋጅ ማስፈጸሚያ መመሪያ ላይም በግልጽ እንደተገለጸው ሁሉም መግለጽ በኮሮና ቫይረስ ዙሪያ መግለጫ መስጠት እንደማይችልና በተቻለ መጠን እንግዲህ በጤናው ዙሪያ በተለይ ያለውን በጤና ሚኒስቴር እና ህብረተሰብ ጤና ኢንስቲትዩት በኩል የሚወጡ ጤና ሚኒስቴር በሚመራው ማዕከል እንደሚወጣና ከዛ ብቻ ህብረተሰቡ እንዲያገኝ
ማድረግ አቅጣጫው ስላለ በዚህ መሰረት የሚቀጥል ይሆናል። ሌላው እንግዲህ የተነሳው ከክልሎች ጋር ተያይዞ የተነሱ ጥያቄዎች አሉ። ቅድምም አጠቃላይ ኮኦርዲኔሽኑን ካነሳሁት ጋር ተያይዞ እንግዲህ በየሁሉም ክልሎች በፕሬዚደንቶች ወይም ምክትል ፕሬዚደንቶች የሚመሩ ግብረ ኃይሎች ወይም ታስክ ፎርሶች ይህንን ስራ እየሰሩ ነው። ጤናውን በተመለከተ ደግሞ ጤና ቢሮዎችና ህብረተሰብ ጤና ኢንስቲትዩቶች ይህንን ስራ በዋነኛነት እየመሩ ቅድም በገለጽኩት መሰረት ተመሳሳይ ስራዎች እየተሰሩ ነው። ሁሉም ጋር እንግዲህ እኩል ላይሆን ይችላል። የተጋላጭነትን ስናይ ምንድነው ልዩነት አለው የሚል ጥያቄዎችም ነበር። በትክክልም ያው እንግዲህ በርካታ ከውጭ የሚመጡ ጉዞ የሚሄድባቸው እንደዚሁም ቦርደር ላይ ያሉ ደግሞ በተለይ አሁን ብዙ ሰዎችም የሚገቡባቸው ቦታዎች ላይ ይበልጥ ትኩረት ተሰጥቶ ለመስራት እየተሞከረ ነው። እዛም ላይ ደግሞ አስፈላጊውም እንደ በፌዴራል ደረጃም በሚቻለው ያህል ድጋፎች እየተሰጡ ነው። በተለይ ከስልጠናዎች ጋርችንም ከማቋቋም ጋር ግብአቶችም እንግዲህ ስለ ግብአትም በዝርዝር በኋላ እመጣበታለሁ፣ ግን ያሉትንም ግብአቶች በቂም ባይሆን እነዚህን የመስጠት ለየክልሉና ለየተቋማቱ የማድረስ እና ቴክኒካሊ ደግሞ እየሄዱ በየቦታ ያለውን ስራ ለመደገፍ ስራዎች እየተሰሩ ነው። በኮሚኒቲ ደረጃም እነዚህ ስራዎች እንዲቀጥሉ በወረዳ ደረጃም በዞንና ወረዳ ደረጃም ክልሎች ደግሞ ዞኖችና ወረዳዎችን በተመሳሳይ ሁኔታ ክልሎች ደግሞ እየደገፉ ይገኛሉ። አሁን ሌላው ትልቁ እንግዲህ የሁላችንም ኮንሰርን የግብአቶች መሟላት ነው። በተለይ እንግዲህ ከኮሮና ቫይረስ ጋር ስናይ ዋነኛነት ትኩረት የምንሰጥባቸው ጉዳዮች የኢንፌክሽን መከላከያ ግብአቶችን ነው፣ ወይም ፐርሰናል ፕሮቴክቲቭ ኢኩፕመንት የምንላቸው። በተለይ የጤና ባለሙያው ይሄንን ስራ ይሰራ፣ ሌሎች በቀጥታ ተጋላጭ ሆነው ይሄንን ስራ የሚሰሩ ይሄንን አስፈላጊ የሆነውን ግብአት እንዲያገኙ ማድረግ እንግዲህ ትልቁ ትኩረት ተሰጥቶ እየተሰራበት ያለው ጉዳይ ነው። ሌሎች ደግሞ ከዚህ ህመም ሕክምና ጋር ተያያዥነት ያላቸው የአይሲዩ የኦክሲጅን እነዚህ አንዳንድ ማቴሪያሎችን ማሟላት ሌላው ትልቁ ትኩረት ነው የተሰጠባቸው ናቸው። በተለይ ከዚህ ከኢንፌክሽን መከላከያ ጋር ተያይዞ ፒፒኢ ጋር ተያይዞ እንግዲህ በዋነኛነት እንግዲህ ዓለም አቀፍ የሆነ እጥረት እንዳለ ሁላችንም የምንገነዘብ ይመስለኛል። የዚህ ፍላጎት ዓለም አቀፍ የሆነ ፍላጎት ያለና ያለው የምርት ሁኔታ ከዚህ ካለው ከዓለም አቀፍ ዲማንዱ ጋር የሚገናኛል አይደለም። ነገር ግን ይህንን ግብአት ለማሟላት በርካታ ስራዎች እየተሰሩ ነው። ለምሳሌ አንዱ በቀላሉ መግባት እንዲችሉ እነዚህ ማቴሪያሎች አንደኛው አሁን በቅርብ የተሰራው ከኮሮና ጋር የተያዙ ማንኛውም የሚገቡ ግብአቶች ከግብር ነፃ እንዲሆኑ ተደርጓል በመንግስት። በሀገር ውስጥ ደግሞ መመረት የሚችሉ ማስኮች ይሁኑ ሌሎች ፕሮቴክቲቭ ኢኩፕመንቶች ይሁኑ ሳኒታይዘሮች የመሳሰሉት በተቻለ መጠን እንዲመረቱ ለማድረግ ይህ እንግዲህ በጤና ሚኒስትር ብቻም ሳይሆን ጤና ሚኒስትር ከንግድና ኢንዱስትሪ ሚኒስትር ከሳይንስና ቴክኖሎጂ እንደዚሁም ገቢዎች ሚኒስትር እንደዚህ ሆኖ በጋራ የሚሰሩ ስራዎች አሉ። በሰርቲፊኬሽን የሚፈልጉ አዳዲስ ነገሮችም ሲመጡ በመድኃኒት ቁጥጥር መድኃኒትና ምግብ ቁጥጥር ባለስልጣን በፈጣን በሆነ ሁኔታ እነዚህን ፈቃድ በመስጠት ወደ ስራ እንዲገቡ ማድረግ እነዚህም እየተሰሩ ያሉ ስራዎች ናቸው። ነገር ግን ያው ይሄ እጥረት ግን ያው በዓለም አቀፍ ደረጃ በተለያየ ምክንያት በዚህ በበሽታው ምክንያት ፕሮዳክሽን ያቆሙ ወይም ምርት ያቆሙ በርካታዎች ናቸው። ዲማንዱም ከፍተኛ በመሆኑ አሁንም ትልቅ ቻሌንጆች አሉ። አክሰሱን ወይም ግዢውንና አቅርቦቱን በተመለከተ በግዢና በእርዳታ እንዲመጡ የተለያዩ ስራዎች እየተሰሩ ነው። እንግዲህ በግዢ ስንል በመድኃኒት አቅርቦት ኤጀንሲ የሚገዙ እንዳሉ ሆኖ በሌሎችም በዩኤን ድርጅቶች ውስጥም በድርጅቶች በኩልም እንዲገዙ በዓለም ባንክም እንደዚህ እንዲገዙ እየተደረጉ ያሉ አሉ። ቅድም እንደቀለጽኩት ደግሞ በዚሁ መረቱ እየተደረጉ ያሉ አሉ። ለምሳሌ በሀገር ውስጥ የሚመረቱ ውስጥ ለምሳሌ ለመግለጽ አሁን ሳኒታይዘሮች ጋር እናንተም ያነሳችኋቸው የአልኮልና ሳኒታይዘር እጥረቶች ጋር ተያይዞ ለምሳሌ ብዙ የቢራ የአረቄ ፋብሪካዎች ለምሳሌ እንደዚሁም የስኳር ፋብሪካ
ይሄንን ትኩረት ሰጥተው ወደዚህ ሽፍት አድርገው በርካታ የአልኮል መጠን እንዲያመርቱ እየተደረጉ ነው። እነዚህ የተመረቱትን አልኮሎች ደግሞ ወደ ሳኒታይዘር ቀይረው የሚያመርቱ የተለያዩ ፋብሪካዎች እንደዚሁም ሆስፒታሎች ውስጥም በፋርማሲዎች ውስጥ እነዚህን አልኮሎች ወስዶ ወደ ሳኒታይዘር ቀይሮ የማከፋፈል ስራም እየተሰራ ነው። በሳኒታይዘር እና አልኮል በኩል እንዲያውም አሁን ብዙዎቹ የተመረተውን ሞር እንዲወሰድላቸው እየጠየቁ ነው። በዚህ ውጥረቱ ተቀርፏል ማለት ይቻላል። ሌላው ግን በፌስ ማስክ ወይም በፊት መሸፈኛ ማስክ ጋር ተያይዞ እየተሰሩ ያው እሱንም አቅርቦት ለመጨመር እንግዲህ ሀገር አቀፍ ውስጥ እነሱም የሰርጂካል ወይም ሜዲካል ማስክ የሚባለውን ራሱ የሚያመርቱ አሉ። እንደዚሁም በጨርቅ የሚሰሩ ማስኮችንም ደግሞ የተለያዩ ምርቶች እያመረቱ ያሉ አሉ። እንግዲህ ለጤና ተቋማት በዋነኛነት የምንጠቀማቸው የሜዲካል እና ሰርጂካል ማስኮችን እንደዚሁም N95 ሲሆን እንደ አጠቃላይ ግን ይህን ለመከላከል በተለይ ይህ በሽታ የሚተላለፍበት አሁንም በድሮፕሌት ወይም በዚህ በእንጥብጣቢዎችም ቢሆንም አየር ላይ የመቆየት በተለይ የመቆየት እድል ስለሚኖረው በተለይ የህዝብ ትራንስፖርት ያለባቸው ቦታዎች ላይ፣ የገበያ ቦታዎች ላይ ወይም ሰው የሚበዛባቸው ቦታዎች ላይ ሰዎች ሲንቀሳቀሱ ይህንን ማድረግ ስለሚኖርባቸው በተለይ ይህን ግን መጠቀም ለማህበረሰቡ በዕለት ተዕለት እንቅስቃሴው እነዚህን ለመጠቀም ግን የሕክምና ማስኮችን ሳይሆን እነዚህን የጨርቅ ማስኮች ማድረግ ስለሚችል እንደዚሁም ጨርቅ ማስኮችም ካልተገኙ ደግሞ በተለያዩ ጨርቆችን ወይም ስካርፎችን መሸፈን የሚቻል ስለሆነ በዋነኛነት ትኩረት ሰጥተን እየሰራን ያለ ነው። እነዚህን የሕክምና ማስኮችን በተለይ በሀገር ውስጥ የሚመረቱትን በመግዛትና ውጭ ደግሞ መምጣት ያለባቸውን በማስመጣት የሚሰራባቸው ይሆናል። እንግዲህ እዚህ ላይ አገር አቀፍ ማምረት የሚችሉትን አቅም ለመደገፍ እየተሰራ ነው። ይሄን ስንል የማስኮች ብቻ ሳይሆን የዚህ ሙሉ ሱቶችንም ጨምሮ ለማምረት የጀመሩትን በመደገፍ እነዚህ በጋራ ከተለያዩ ሴክተሮች ጋር ሆነን እየሰራ እንገኛለን። ከዚሁ ጋር ተያይዞ እንግዲህ የመጣውን እንግዲህ በእርዳታ ደግሞ በተለያየ ሁኔታ እየመጣ ነው። ከተለያዩ መንግስታትም የቻይና መንግስትም ባለፈውም የተገለጸው የጃክማ አለ፣ ሌሎች ደግሞ የዳያስፖራ ኮሚኒቲውም ሌሎችም ሀገራት ይህንን እገዛ እያደረጉ ነው። ድርጅቶችም እገዛ እያደረጉ ነው፣ በርካታ ድርጅቶች። ስለዚህ በግዥም በእገዛም በአገር አቀፍ በሀገር ውስጥ በሚሰሩ ምርቶች ለማሟላት እየተሰራ ያለ ብዙ ስራ ቢሆንም አሁንም እንግዲህ ሁላችሁም እንድትረዱት የምንፈልገው እጥረቱ ከፍተኛ በመሆኑ ነው። ይሄንን የተገኙትን ግን ማሰራጨት ደግሞ ሌላው ስራ ነው። በበቂ ሁኔታ ባይሆንም ያሉ በእጅ ያሉትን ነገሮች ደግሞ በግዥም በእርዳታም የተገኙትን ማሰራጨት አንዱ ትልቅ የሚሰራው ስራ ነው ከመድኃኒት አቅርቦት ኤጀንሲ ጋር በመሆን። እስካሁን እንደ ምሳሌ ያህል እስካሁን ወደ 3 ሚሊዮን የሚሆኑ ማስኮች ነው ይሄ ወረርሽኝ ከመጣ ተሰራጩት። ሰርጂካል ይሄ ማስክ የምንላቸው ለተቋማት ይሄ እንግዲህ ስናየው በጣም ቁጥሩ አሁን ደህና ቢባልም በጣም ትንሽ ነው። በተለይ አሁን ከዚህ ቀደም 3 ወርም ለ2 አመት የምንጠቀምበት የማስክ መጠን አሁን 3 ወርም አያቆየንም ባለው ችግር ምክንያት። ስለዚህ ይህንን ለማሟላት አሁን በርካታ ግዢዎች ላይ ያሉ እና ሌሎቹን ደግሞ በቅርቡ መሰራጨት ይቀጥላሉ። እዚሁ ላይ ግን አትኩሮት ሰጥቼ ማለፍ የምፈልገው በእነዚህ የሕክምና ማስኮች በዋነኛነት በሕክምና ውስጥ መጠቀም አለባቸው የሚለው እንዳለ ሆኖ ግን በሕክምና ተቋማት ውስጥም ለምሳሌ N95 የምንለው 95% መከላከል ይችላል የሚባለው ማስክ አለ፣ ሰርጂካል ማስኩ አለ። በርካታ ሰዎች ያው በርካታ ባለሙያዎች ይሄን ጥያቄዎች ታቀርባላቸው N95ው በብዛት እንዲቀርብ። ይሄ ግን ካለው እጥረት ጋር ተያይዞም ማቅረብ የሚቻልበት ከባድ ስለሆነ N95 መቅረብ መጠቀም ያለብን ቦታዎች ምንድን ነው የሚል ያው ፕሮቶኮሎችም ተዘጋጅተው በፕሮቶኮሉ መሰረት እነዛን መጠቀም ያለበት በተለይ ከበሽታው ጋር የተጠረጠሩ ሰዎች ወይም ምልክት ያለባቸውን ሰዎች ምርመራ የሚያደርጉና ወይም ያለባቸው ሰዎች የሚያክሙ ሌሎች ከዚህም ቀደም N95 የምንጠቀመው ኦፍኮርስ ይኖራል ከቲቪ እንደዚህ ጋር ተያይዞ እነዚህን ላይ ብቻ N95 በመጠቀም ሌላው ጤና ባለሙያና ሌላው ግን ሰርጂካል ማስክ ሁልጊዜ መልበስ ይኖርበታል።
ስለዚህ በዛ መልክ ከተጠቀምነው በተቻለ መጠን ያለውንም እጥረት ከግምት በማስገባት በተቻለ መጠን በትክክል ሁሉም ጋር ማዳረስ እንችላለን ተብሎ ነው የሚታሰበው። ስለዚህ ፕሮቶኮሉን መከተል የግድ አስፈላጊ ይሆናል። ከዛ ጋር ተያይዞ እንግዲህ ቁጥጥርን በተያያዘ እንግዲህ በተቻለ መጠን እነዚህ መገልገያዎች ሁሉም ስታንዳርዳቸውን የጠበቁ እንዲሆኑ፣ ነገር ግን የሰርቲፊኬሽን ጊዜ አሁን በዚህ ሰዓት አቅርቦቱ ስለሆነ ወሳኙ በፈጣን ቢሆንም ቁጥጥርም አብሮ ጎን ለጎን እየሄደ ነው። አንዳንድ ጊዜ ለምሳሌ ሳኒታይዘሮች በጥሩ ሁኔታ ያልሆኑ የተገኙበት አሉ። ይህንን በተቻለ መጠን የመድኃኒት ቁጥጥር ባለስልጣን በየጊዜው የሚከታተል ቢሆንም ማህበረሰቡም ደግሞ በተቻለ መጠን ከሚታወቁ ቦታዎች ላይ ብቻ መግዛት፣ ከፋርማሲዎች እና ይህን ህጋዊ የሆኑ ቦታዎች ላይ ብቻ መግዛት ይኖርበታል። ቅድም ስለ ማስኩ እንግዲህ ቅድም አስቻለው ማህበረሰብ ላይ ማህበረሰቡ ማስክ እንዴት ማድረጉ ይጠቅማል የሚለው ቅድም ስትረስ ለማድረግ ሞክሬያለሁ። ትላንት የወጣው መመሪያም ላይ እንዲካተት ተደርጓል። በተለይ በዋነኛነት የፊት ጭንብል ምንለው ወይም ማስክ መጠቀም በዋነኛነት በተለይ ሰው በሚበዛበት አካባቢ ማድረጉ ጠቃሚ ነው። ስለዚህ ይሄያ ግን የአካላዊ ርቀትን የሚተካ አይደለም። አካላዊ ርቀታችንን ሳንጠብቅ ማስክ ስላደረግን ያንን መተዋችን አሁንም፣ ምክንያቱም የምንጠቀማቸው ማስኮች በመጠኑ ነው የሚከላከሉት፣ ሙሉ ለሙሉ መከላከል አቅም አይኖራቸውም። ነገር ግን ሁለቱንም ስናደርግ ደግሞ የበሽታውን ስርጭት የመገደብ አቅሙ ከፍተኛ መሆን ይችላል። ከግል ተቋማት ጋር ይሄ ዚን አቅርቦቱ የዚህ በተለይ ኢንፌክሽን መከላከያ መሳሪያዎችን ግል ተቋማት ላይ አቅርቦት ጋር ተያይዞ የተነሱ ጥያቄዎች አሉ። እንግዲህ ቅድም እንደገለጽኩት ያው ካለው እጥረት አኳያ በቂ ሁኔታ በሚባል ደረጃም አይደለም፣ በጣም በጥቂቱ ነው እስካሁንም አንድ ጊዜ በጣም በጥቂት በሆነ መጠን የተሰጠው። እሱም ነገር ግን የዚህ ስራ የግል ሴክተሩም ሆነ የመንግስቱ አንድ ላይ ነው ይህንን ስራ እየሰራ ያለው። በርካታ የግል ሴክተሮችም ለዚህ አገልግሎት ቁልፍ ሚና የሚጫወቱ ናቸው። ስለዚህ በቀጣይ የሚሰሩ አሁን የሚመጡት ግዢዎች ጋር በአግባቡ እንዲካተቱና አስፈላጊ በአቅርቦት ችግር ያለባቸው ሁኔታዎችን በመንግስት መቅረብ የሚችሉትን እንዲያገኙ ለማድረግ በተቻለ መጠን ደግሞ ያው በግዢ ማግኘት የሚችሏቸው ነው እየገዙ ግን ማግኘት የማይቻሉትን ደግሞ ከአጠቃላይ እንደ ሀገር ባለው እቅድ ውስጥ ገብተው እንዲንቀሳቀሱ ስራዎችን እየሰራን ነው። ስለዚህ እሱ በቀጣይ የሚሻሻል ይሆናል። የሕክምናው ጋር ተያይዞም የቴርሞሜትር ወይም የዚህ የሙቀት መለኪያ መሳሪያዎችንም እንደዚሁ ተጠይቋል። በተለይ ይሄ ኢንፍራሬድ ቴርሞሜትር የምንለው መለኪያ እንግዲህ ከዚህ ቀደም በአብዛኛው የሚሰራ የነበረው በመግቢያ በሮች ላይ ነበር ትኩረታችን። ምክንያቱም ያሉትን በጥቂት ቁጥር የነበሩትን ቴርሞሜትሮች በመግቢያ በሮች ላይ ነው ሲሰጥ የቆየው ሲሰራበት የቆየው። አሁን ግን በየተቋማቱ ወይም በህዝብ የሚበዛባቸው ቦታዎችም ላይ ሁሉ መስራት አስፈላጊ ስለሆነ በተቻለ መጠን የተገኙትን የማሰራጨት ተጨማሪም የማግኘት ስራዎች እየተሰራ ነው። ገና በበቂ ሁኔታ አልተሰራጨም። እስካሁን እንደ ሀገርም ወደ 500-600 አካባቢ ነው የተሰራጨው። ስለዚህ በቀጣይ ግን በርካታ አሁን በግዢ ሂደት ላይ ያሉና የሚመጡ ስላሉ በየቦታው ይህንን መለካት ማድረጋችን ለምርመራ ሂደቱን በተለይ ደግሞ በየቤቱ ቤት ለቤት ለሚደረገውም ስራ አስፈላጊ ስለሚሆን ይህንን እንግዲህ በስፋት የሚቀጥል ይሆናል። ከዚህ ጋር ተያይዞ እንግዲህ ወደ ጤና ባለሙያዎች እንግዲህ ይህም እስካሁንም የተናገርኩት በአብዛኛው ከተለይ ፕሮቴክቲቭ ኢኩፕመንት ወይም መከላከያ ጋር ከጤና ባለሙያ ጋር በተያያዘ ነው። ሌሎችንም የሚመለከት ማህበረሰቡ የሚመለከት ነው። እንግዲህ አሁንም የጤና ባለሙያዎች በተለይ ለዚህ ስራ በዋነኛነት ተጋላጭ ሆነው እየሰሯችሁ ያላችሁ ስትሆኑ በተለይ ሴፍቲውን ወይም ከአደጋ መከላከል ትልቁ ትኩረት ሰጥተን የምንሰራው ነው። ይህንንም ስራ እለት እለት ያው ተጋልጦ በተጋላጭነት እየተሰራ ያለ በርካታ ባለሙያ ነው ያለው። ስለዚህ ይህንን መጀመሪያ አሁንም በድጋሚ ለሚሰራው አገልግሎት ሁሉ በማመስገን ፈልጋለሁ። ከቁጥር ጋር ተያይዞ ብዙ ጥያቄዎች ቀርበዋል። በቂ ባለሙያዎች አሉን ወይ፣ እነዚህ ስልጠናቸውስ ምን ያህል በቂ ነው የሚሉ ጥያቄዎች ተነስተዋል። እንግዲህ እንደ አጠቃላይ እንደ ሀገር እንደምናውቀው በቂ የሆነ በየቦታውም ለምንሰጠው ሰርቪስ በቂ የሆነ ባለሙያ የለንም። ይሄ ደግሞ ወረርሽኝ ሲከሰት በጣም ብዙ ስራ የሚጠይቅ ከመሆኑ ጋር ተያይዞ
ተጨማሪ ብዙ ባለሙያዎች የሚፈልግ ነው። ስለዚህ እንደ በፌዴራል ደረጃም በክልል ደረጃም በርካታ ቅጥሮች እየተከናወኑ ወደ ስራዎች የገቡ በርካታ ባለሙያዎች አሉ። እስካሁን ድረስ ለምሳሌ በፌዴራል ደረጃ ወደ 693 አካባቢ የሚሆኑ ሐኪሞችና ሌሎች ባለሙያዎች ተቀጥረዋል። 3000 የሚሆኑ አካባቢ ደግሞ በየክልሉ ቅጥር እየተካሄደላቸው ይገኛል። ከዛ በተጨማሪ እንግዲህ በተለያየ ቦታ በኤንጂኦዎችም በግል ቦታም ወይም ጡረታም ላይ ያሉ ደግሞ በፈቃደኝነት ማገልገል የሚፈልጉ ደግሞ ወደ 16000 የሚሆኑ ባለሙያዎች ተመዝግበዋል። ለዚህ በተፈለገ ሰዓት ወደዚህ ስራ ለመግባት በትምህርት ላይ በስልጠና ላይ ያሉንም ስፔሻላይዝ እያደረጉ ያሉ የሆኑ ኢንተርኖችም ሌሎችም ተማሪዎች እንደዚሁ ተመዝግበዋል። ይህን ስንል እንግዲህ በተለይ ወደ ቅጥር ተቀጥረው የሚገቡ ባለሙያዎቻችን ብዙዎቹ እንግዲህ ገና ብዙ ኤክስፔሪንስ ባይኖራቸውም ቀጥታ ወደ ስራው ሳይሆን የሚገቡት ስልጠናዎችን ይወስዳሉ። ከቅጥሩ በኋላ ስልጠናዎችን ይወስዳሉ። በተጨማሪም ድሪሎች ወይም ከዚህ እንዴት ብለው ይህንን ሕክምና እንደሚሰጡ ወይም ስራ እንደሚሰሩ በተቻለ መጠን ድሪሎችንም ሰርተው ተዘጋጅተው እንዲገቡ ይደረጋል። አስፈላጊ የሆነ በሲኒየር ባለሙያዎች ደግሞ ሱፐርቪዥንና ሜንተርሽፕ ይደረግላቸዋል። ስለዚህ በተቻለ መጠን እነዚህን ለማድረግ እየተሰራ ነው። እንግዲህ አጠቃላይ ከባለሙያዎች ጋር ተያይዞም የተነሱት ሌሎች ምን አይነት ጥቅም ለነዚህ ወይም ኢንሴንቲቭ ምን ይደረጋል የሚለው ነው። እንግዲህ አንዱ የተነሳው ኢንሹራንስ ሳለ ወይ በተለይ ለዚህ ተጋላጭ ከመሆናቸው የተነሳ ባለሙያዎች ምንድን ነው የምናደርገው የሚለው ነው። በራሱ በእንግዲህ በሲቪል ሰርቪስ ውስጥ ያሉት ነገሮች እንደተካተቱ ሆነው በቅርቡ አንዱ ከኢትዮጵያ መድን ኢንሹራንስ ኤጀንሲ ጋር በእነሱ በራሳቸው ፈቃደኝነት በዚህ በኮሮና ቫይረስ በሽታ ስራ ላይ ተሰማርተው በሽታው ተጠቅተው በሽታው ቢጠቁና እንግዲህ ህይወት ወደ ማለፍ ደረጃ ቢደርስ የህይወት ኢንሹራንስ እንደሚሰጡ ተነጋግረውን እሱን ወደ ስራ ለማስገባት ዝርዝሩ እየተሰራ ነው። ይህንን በዚህ ሳምንት ነው የተነጋገር ነው። ስለዚህ ከጤና ሚኒስቴር ጋር ተፈራርመን ወደ ስራ የሚገባ ይሆናል። እንግዲህ ከዚህ ጋር ተያይዞም ሌላ የሰጡት እንግዲህ ይህንን ስራ ሲሰራ የበሽታው የመያዝ ብቻ ሳይሆን በተለይ እንደምታውቁት እነዚህ የራፒድ ሪስፖንስ ቡድኖች አምቡላንስ ይዘው ታካሚዎችን ይዘው የመሮጥ ነገር አለ። ከዛ ጋር ተያይዞም አደጋ ቢፈጠርም ይህንኑ ኢንሹራንስ እንደሚሰጡ ተስማምተናል። ስለዚህ ይሄ ወደ ስራ በቅርቡ የሚገባ ነው። ሌሎች ግን በዚህ ስራ ተጋላጭ ለሆኑ ምን ተጨማሪ ኢንሴንቲቭ ማድረግ ይቻላል የሚለውን መደረግ የሚችሉትን ነገሮች ፓኬጅ ተሰርቶ ማጽደቅ እንዲቻል ገና ውይይት ላይ እየተደረገ ነው። ስለዚህ እሱን በቅርቡ የምናሳውቅ ይሆናል። ሌላው ከባለሙያዎች ጋር ተያይዞ እንግዲህ በተለይ እንቅስቃሴዎች ከቀነሱ በኋላ እንደገናም ባለሙያዎች ሲመላለሱ ስጋት አለ። በተለይ በፓብሊክ ህዝብ መመላለሻዎች ሲገቡና ሲሄዱ የተለያዩ ስጋቶች አሉና ከዚህ ይህንን ለማሻሻል ኦልሬዲ ከትራንስፖርት ሚኒስቴርና ከሲቪል ሰርቪስም ጋር በመተባበር ራሱን የቻለ ለጤና ባለሙያዎች ብቻ የትራንስፖርቶችን ለማዘጋጀት እየተሰራ ነው። ይሄ እንግዲህ በዋነኛነት በአዲስ አበባም ላይ ቢሆንም ክልሎችም ላይ በተመሳሳይነቱ ይህንን ለመስራት የተደረጉ እንቅስቃሴዎች አሉ። ግን በተለይም ደግሞ የዚህ የትራንስፖርት በጣም ትልቅ አስቸጋሪ የሚሆንበት እና የችግሩም ስፋት በስፋት ስላለ አዲስ አበባ ላይ ይሄ ነገር እየተሰራ ነው። ባለሙያዎች በህመም ቢያማቸው ወይም ከሰው ጋር ቅርብ ሳይከላከሉ ግንኙነት ኖሯቸው ኮንታክት አይነት ኖር ይችላል። ግን አስፈላጊው ጥንቃቄ ተደርጎ ያለ ኮንታክት እና ሳይደረግ ያለው ኮንታክት ስለሚለያይ ኳረንቲን መደረግ ቢያስፈልጋቸው፣ ህመም ምልክት አሳይቶ አይዞሌሽን ቢያስፈልጋቸው ምን አለ የሚል ጥያቄዎች ጠይቀዋል። ይሄም እንግዲህ አንዱ ትኩረት ሰጥተን ለመስራት እየተሞከረ ያለ ነው። ለብቻው ለምሳሌ ኳረንቲን መደረግ ቢኖርባቸው የተለዩ ሆቴሎች አሉ፣ እዛ ላይ አይዞሌት ለማድረግ ህመም ወይም ቢኖራቸው ደግሞ የሚታከሙባቸው ሁለት የጤና ፋሲሊቲዎች ለብቻ ተለይተዋል። ለዚህ አልጋና አይሲዩ ያላቸው
ስለዚህ እስካሁን ድረስ ባለን ሁኔታ እስካሁን ድረስ በበሽታው የተያዘ ባይኖርም ሕክምናው ግን ምርመራ የተደረገላቸው ግን በርካቶች አሉ። ሁሉም ኔጌቲቭ ናቸው። ስለዚህ እነዚህ አይነት ዝግጅቶች እየተደረጉ ነው። ሌላው ከመኖሪያ ጋር ተያይዞ በተለይ በዚህ ስራ ቀጥታ ግንኙነት ያላቸው ባለሙያዎች ወደ ቤተሰባቸው በመመላለስ ስጋት ውስጥ እንዳይወድቁ ይሄኛው ገና የተጀመሩ ስራዎች አሉ። በዩኒቨርሲቲዎች ላይ እና አንዳንድ ደግሞ በፈቃደኝነት የሰጡ ደግሞ ቦታዎቻቸውን የሰጡ ባለሀብቶች አሉ። እነሱንም በማዘጋጀት መኖሪያ ለጊዜያዊ መቆያ መኖሪያ ስፍራዎችም እየተሰሩ ነው፣ ወደ ቤተሰቦቻቸው በመላለስ ስጋት ውስጥ እንዳይወድቁ። ስለዚህ በተለይ በስፋት ይሄ በየክልሉም ከዩኒቨርሲቲዎች ጋር ይህ ስራ እየተሰራ ሲሆን በጊዜያዊነት እነዚህን አሟልቶ ለማድረግ እንግዲህ በቅርቡ ነው የተጀመረው። ስለዚህ በቀጣይ ደግሞ እየሰፋ የሚሄድ ይሆናል። በፈቃደኝነት እንግዲህ መመዝገብ ለሚፈልጉ በተለይ ከዚህ ውጪ አሁን ከመንግስት ስራ ላይ የሌሉና በዚህ ለመሰማራት የሚፈልጉ በድረገጽ በጤና ሚኒስቴር ድረገጽ ላይ መመዝገብ የሚችሉ መሆኑ በዚሁ መግለጽ እፈልጋለሁ። በተቻለ መጠን የዚህ እንግዲህ ብዙ ስልጠናዎችን አሁን መስጠት የምንችልበትም ሁኔታ ስላልሆነ ኦንላይን ያሉ ስልጠናዎችን ለመስጠት እየሞከርን ነው። አንዳንድ ጊዜ እንግዲህ አስቸጋሪ ኮኔክሽኖች አለ የሚለው አለ። ነገር ግን በተቻለ መጠን በሱ እንቀጥላለን። ችግሮችን ከስር ከስር እየፈታን በሱ መሰረት በተሰጡ ስልጠናዎች እስካሁን ወደ 1300 የሚሆኑት ሰርቲፊኬት አግኝተዋል። እነዚህም እንግዲህ በየክልሉ የሚሰሩ ይሆናሉ ማለት ነው። ይህ ስልጠና እንግዲህ ሁሉም እንዲወስደው ማበረታታት እንፈልጋለን። ሕክምናውን በተመለከተ እንግዲህ ሕክምና አገልግሎቱን በዚህ የኮሮና ቫይረስ ሪስፖንስ በተመለከተ ሕክምና አገልግሎቱን የሚመራና የሚያማክር ከተለያየ ከዩኒቨርሲቲዎች ውስጥ የተውጣጣ በተለያየ ዲሲፕሊን ያሉ በተለይ ስፔሻሊስት ሐኪሞች ቡድን ተቋቁሞ ነው እየሰራ ያለው። ፕሮቶኮሎቹም እንግዲህ በድህረ ገጹ ላይ በጤና ሚኒስቴር ድህረ ገጽ ላይ ያለው የሕክምና ፕሮቶኮል የኮቪድ አጠቃላይ ፕሮቶኮል የህክምና ብቻ አይደለም፣ ሙሉ ሪስፖንሱን የሚገልጽ ፕሮቶኮል ያዘጋጀውን ቡድን እንግዲህ የዚህ ከተለያየ ፊልድ የተውጣጣ ባለሙያዎች ቡድን ነው። ይህ እንግዲህ መመሪያም በድህረ ገጽ ላይ ይገኛል። ቅድም እንደገለጽኩት እነዚህ ባለሙያዎች ይህንን የፕሮቶኮል ማዘጋጀት ብቻ ሳይሆን ህክምና አሁን በተለይ በዋነኛነት ህክምና እየሰጠ ያለው የካኮተቤ ሆስፒታልን በተቻለ መጠን እየሄዱ መደገፍም ከፍተኛ ስራ እየሰሩ ይገኛል። ይሄ እንግዲህ የተዘጋጀው መመሪያ ወይም ፕሮቶኮሉ በአጠቃላይ ሰፊ የሆነ እንደ ሀገር መውሰድ ያለብንን ጥንቃቄዎች የሚገልጽ ነው። ከክሊኒካል የሚሰራውን ብቻ ሳይሆን የኢንፌክሽን ኮንትሮል ምን መምሰል አለበት፣ እዚህ አገልግሎት ውስጥ ያለው ምን አይነት ጥንቃቄ መውሰድ አለበት፣ የተቋማት ዝግጅት ምን መምሰል አለበት፣ ሁሉንም የሚያካትት ሆኖ ተዘጋጅቷል። እዛ ውስጥም ሌላው አንዱ የተጠየቀው ከሞትና ቀብር ጋር ተያይዞ ያለው ነገር ነው። እንግዲህ ሞትን ስናይ እዛው ከሞት ጋር ተያይዞ ያለው ፕሮቶኮሉም በተለይ በጤናው ጋር ምን መደረግ አለበት የሚለው ምን ጥንቃቄ መደረግ አለበት ሬሳውን ከማዘጋጀት ጋር የሚለው በትክክል እዛ የተዘጋጀ ሲሆን፣ በአጠቃላይ ግን ቀብርን በተመለከተ ብዙ ሴክተሮችን የሚያካትት ስራ ስለሆነ እንግዲህ ይሄ ከለየት ያለ የራሱ የሆነ መመሪያ እየተዘጋጀለት ነው። ሙሉ ለሙሉ አልቆ በቅርቡ ይወጣል በጥቂት ቀናት ውስጥ። ምክንያቱም እንግዲህ አንዱ ፕሪንስፕል ቤተሰቦች ራሳቸው ወስደው መቅበር አይችሉም። ምክንያቱም ይሄ ከራሱ ጋር ተያይዞ ከህክምና ከበሽታው ጋር ተያይዞ የራሱ የሆነ ሪስኮች ስላሉት በጤና ተቋሙና ጤና የራሱን ስራ ይሰራል። የኢንፌክሽን መቆጣጠሩን ተያይዞ የማህበራዊ ጉዳይ ትልቅ ሚና ይኖረዋል። የጸጥታ አካላትም አብሮ ሆነው የሃይማኖትም ተቋማትና የከተማ መስተዳድሮች አንድ ላይ ሆኖ ነው ይሄን የሚሰሩት። ስለዚህ መንግስት የሚያደርገው ሆኖ ነገር ግን ቤተሰብ ደግሞ በጥቂት በሆነ ቁጥር ቀብሩ ላይ መገኘት የሚችልበት መንገድ ነው እየተመቻቸ ያለው። ስለዚህ
ይሄን ስራ ሙሉ ለሙሉ ምን ዝርዝሩ ምን ይመስላል የሚለው በቅርቡ ፕሮቶኮሉ የሚወጣ መመሪያው የሚወጣ ይሆናል። በሕክምና በኩል ግን መሰራት ያለበት የዚሁ የዋናው ፕሮቶኮል አካል ሆኖ ይገኛል። በአጠቃላይ እንግዲህ ቅድም ምናልባት ስገልጽ በደንብ ያልገለጽኩት የዚህ አሁን እንደገለጽኩት የስፔሻሊስት እና የተለያዩ ባለሙያ ቡድኖች ይህንን ክሊኒካል ስራው እንደሚደግፉ ሁሉ አጠቃላይ እንደ ሀገር ያለው የኮሮና ቫይረስ ወረርሽኝ ምላሽ በርካታ በተለይ የጤናው ሴክተር በኩል ያለው ምላሽ ከተለያዩ የሙያ ማህበራት የተውጣጡ ኤክስፐርቶች በተለያየ ፊልድ ላይ ይህንን እገዛ እያደረጉ ይገኛሉ። 7 የሚሆኑ ቡድኖች አሉ። ለምሳሌ ኮሚኒኬሽን ምን መምሰል አለበት፣ የኢንፌክሽን ቁጥጥሩ ምን መምሰል አለበት፣ ላብራቶሪ ማስፋፋቱ ምን መምሰል አለበት፣ እነዚህ በሚል 7 ቡድኖች አሉ። እነዚህም ትልቅ ስራ እየሰሩ ይገኛል። ስለዚህ ብዙ ኤክስፐርቶች ምን ያህል አካታችኋል የሚል ተደጋጋሚም ጥያቄ ስለነበረ በብዙ ኤሪያ ላይ የህብረተሰብ ጤናም ኤፒዲሞሎጂ የክሊኒካል የተለያዩ ኤክስፐርቶች ያሉባቸው ቡድኖች ይህንን ስራ አገር አቀፍ ስራውን ጋይድ ለማድረግ ስራዎች እየሰሩ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። ከህክምናው እንደገና መለስና ህክምናው ጋር ተያይዞ እንግዲህ አንዱ ትልቁ ግብአቶችን ከህክምናው ጋር ተያይዞ ቅድም የኢንፌክሽን ቁጥጥሩ እናስቸዋለሁ። ህክምና ግብአት ላይ ግን በተለይ ትልቅ ትኩረት የሚሰጠው አንዱ ወደ 20% የሚሆኑት ቢያንስ ኦክሲጅን ያስፈልጋቸዋል፣ 5% የሚሆኑት እስካሁን ድረስ የአይሲዩ ወይም የቬንትሌተር ድጋፍ ያስፈልጋቸዋል ነው ዓለም አቀፍ ያለው እይታ የሚያሳየን። ስለዚህ ኦክሲጅንን በየተቋሙ የማሟላት ስራ በተለይ ለዚህ በተለዩ ስራዎች ትልቁ ትኩረት ተሰጥቶት መስራት እየተሞከረ ያለው ነው። አንዳንድ የተለያዩ ፋብሪካዎችም ኦክሲጅን ማምረት እንዲችሉ እና ይበልጥ ለዚህ እንዲደግፉ ለማድረግ ስለዚህ ወደ 3223 ኦክሲጅን ሲሊንደሮችን በተጨማሪ የማከፋፈል ስራ እና ወደ 1000 የሚሆኑ የፐልስ ኦክሲሜትር ወይም ኦክሲጅን መለኪያዎችንም የማከፋፈል ስራ እየተሰራ ነው፣ ተሰርቷል ኦልሬዲ። ሌላ የቬንትሌተርን በተመለከተ እንግዲህ ቬንትሌተሮች ይህ ስራ ከመጀመሩ በፊት ወደ 435 አካባቢ የሚሆኑ አሉ። ከዛ ውስጥም ግን የተበላሹ በርካታ ቁጥር ያላቸው ነበሩ። በተጨማሪ ወደ 122 የሚሆኑ ተጨምረዋል አሁን ይሄ ወረርሽኝ ከገባ በኋላ። በተጨማሪ ግን በርካታ በግዢ ላይ ወደ 400 የሚሆኑ ለመግዛት እየተሰራ ነው። በእርግጥ ካለው ዓለም አቀፍ ዲማንድ አኳያ እሱም በቅርቡ እንግዲህ 200ዎቹ እንደምናገኝ ተስፋ እናደርጋለን። ከቻይና ድርጅት ጋር ባለ ውል መሰረት በተለይ አሁን በሕክምናው ላይ እንግዲህ ቬንትሌተሮች ላይ ትልቅ ትኩረት ሰጥቶ ጥያቄዎችን ብዙ ይጠየቃሉ። ያንንም በተቻለ መጠን ለማሟላት እየተሰራ ቢሆንም ቬንትሌተሮች እንግዲህ በአንድ ታካሚ በኮሮና ቫይረስ ወደ ቬንትሌተር ከደረሰ በኋላ በብዙ ሀገሮች እንደምናየው የመትረፍ እድሉ በጣም ዝቅተኛ ነው። እስከ 25% እንደዚህ ቢሆን የመትረፍ እድሉ። በዛ በኩል ያለን ስራ እያጠናከርን ነገር ግን በተለይ የኦክሲጅን አቅርቦቱን በተለይ ትልቅ ለውጥ እያመጣ ያለው እየታየም ያለው ኦክሲጅን አቅርቦቱ በመሆኑ ትልቅ ትኩረት ሰርተን በሁለቱም በኩል ትኩረት ተሰጥቶ ነገር ግን ይበልጥ ያንን ለማሟላት ስራዎች እየተሰሩ ነው። ተቋማትንም በተለይ አሁን የኳረንቲን ቦታዎችን የለይቶ ማቆያዎች እና የሕክምና ቦታዎች በሚል የማስፋፋት ስራዎችም እነዚህን እየተሰራ ነው። አሁን የኳረንቲን ስንል በሽታው ምልክት ገና የሌለባቸው ግን በተለይ ወይ ንክክ ይኖሯቸው ወይም ደግሞ አሁን በትክክል በዋነኛነት እየተሰራ ያለው ኳራንቲን ጉዞ ኖሯቸው የሚመጡትን ነው። እነዚህን ኳራንቲን የማድረጊያ ቦታዎች እንግዲህ በሆቴሎች ላይ በዩኒቨርሲቲዎች ላይ እየተሰራ ሲገኝ፣ በተለይ ደግሞ አይዞሌሽን ለይቶ ማቆያ የምንላቸው የህመሙ ስሜት ኖሯቸው ገና ምርመራ እስኪደረግ ድረስ ማቆያ ቦታዎች፣ እንደዚሁም የህክምና ቦታዎችን የማስፋፋት ጉዳይ እየተሰራ ነው። በርካታ ቦታዎች የተገኙ ቢሆን እነሱን የማሟላት ስራ የሚጠይቅ ነው። እስካሁን ለነዚህ የሚሆን ወደ 4800 የሆስፒታል አልጋዎች ለማሰራጨት ፕሮሰስ ላይ ነው። ከዚህ ውስጥ ወደ 1150 የሚሆኑት ተሰራጭተዋል፣ በሀገር አቀፍ ደረጃ ማለት ነው። ተጨማሪም እንግዲህ አሁንም በየክልሉ እነዚህን ፋሲሊቲዎች የመጨመር ስራ እየተሰራ ይገኛል። እንደ አዲስ አበባም አሁን እንግዲህ ትልቁ አሁንም ደግሜ የምለው ያው ካለው የአኗኗር ሁኔታም ካለው
ጉዞ ሁኔታ ጋር ተያይዞ ትልቁ ስጋት ያለበትና ችግር የሚጠበቅበት አዲስ አበባም ስለሆነ ተጨማሪ ቦታዎችን ከማስፋፋት ጋር ተያይዞ አሁን የአዲስ አበባ የሚሊኒየም አዳራሽን እንደ ሕክምና ማዕከል ለመቀየር ስራዎች እየተሰራ ነው። በሌሎችም ትልልቅ ከተሞች በተመሳሳይ ሁኔታ እነዚህ ስራዎች እየተሰሩ ነው። ሌላው የተጠየቀው የሕክምናው ጋር ተያይዞ በዓለም አቀፍ ደረጃ አንዳንድ መድኃኒቶች አሁን ጥሩ ውጤት አምጥተዋል የተባሉ እና እየተሞከሩ ያሉ ብዙ መድኃኒቶች አሉ። ከነዛም በተለይ ክሎሮኪን እና አዚትሮማይሲን ብዙ ውጤት አምጥተዋል በሚል እየታዩ ነው። እንግዲህ ሙሉ ለሙሉ ያው ካሉት መረጃዎች እንግዲህ ሪሰርቾች የሚያሳዩት ሙሉ ለሙሉ ያድናል የሚል ነገር ባይኖርም የተሻለ ውጤት ሊያመጣ ይችላል የሚሉ ነገሮች ስላሉ ፕሮቶኮሉ ላይ እንደ ዋና አሰራር ባይቀመጥም በተለይ ከበድ ያለ ሲቪር በጣም የሆኑና ክሪቲካል ሲሆኑ የመጠቀም ነገር የተጀመረበት ሁኔታዎች አለ እንደ አስፈላጊነቱ። ነገር ግን በዋነኛነት አሁን በቅርቡ ዓለም ጤና ድርጅት ከተለያዩ ሀገራት ጋር በእነዚህ መድኃኒቶች ላይ የክሊኒካል ትራያል ወይም ምርምር የማድረግ ስራ ስለጀመረ እዛ ውስጥ እኛም አንዱ አገር ሆነን የዚህ የክሎሮኪን አዚትሮማይሲን መድኃኒቶችን ሌሎችም አብረው የሚጠኑ መድኃኒቶችን እየተጠቀምን የጥናቱ አካል ከሆንን እንደ ሀገር እኛ ጋስ ያለው በምን መልክ ነው የሚለውንም ለማወቅ ስለሚያግዝ እዛ እሱ የበለጠ እገዛ ያደርግልናል ማለት ነው። እንግዲህ ለዚህ ምላሽ የሚያስፈልጉ ሪሶርሶች በርካታ ናቸው። በተለይ ብዙ ገንዘብ እና ብዙ ግብአቶች ያስፈልጉታል። ከዚህ ጋር ተያይዞ ምን እየተሰራ ነው የሚለው እንግዲህ ብዙ ስራዎች በዚህ ዙሪያ እየተሰሩ ይገኛሉ። እንደሚታወቀው በሀገር አቀፍ ደረጃ የሪሶርስ የሚያሰባስብ ኮሚቴም አለ። በተለይ ደግሞ የመድኃኒት ግብአትና የመሳሰሉትን በቀጥታ በጤና ሚኒስትርም የሚሰበሰቡ አሉ። እነዚህን እንግዲህ ቅድሚያ ተሰጥቶ ፕራዮሪታይዝ ተሰርቶ ቅድም እንዳልኩት ስትራቴጂው ትልቁ ስራ አስፈላጊውን ምርመራን የማስፋፋት ሕክምና ቦታዎችን የማስፋፋት ትኩረት ተሰጥቶ የሚሰራበት ነው። ከዛም በተጨማሪ ግን እንደ ማህበረሰብ ደግሞ የሚወሰዱ እርምጃዎችም ላይ እንደ ሀገር ሌሎች ችግሮችም እንዳይመጡ የሚሰሩ ስራዎች አሉ። ለእነዚህ ሁሉ የሚውል ሆኖ በተቻለ መጠን አስፈላጊው ግብአት እንዲሟላ እንግዲህ ይሄ የሕክምና መሳሪያ ይሁን የገንዘብ ግብአትም ሁሉንም በሀገር አቀፍ ደረጃ ከጠቅላይ ሚኒስትራችን ጀምሮ ይሄን ስራ ዋነኛነት እየተሰራ ይገኛል። ለዚህ የሚያስፈልጉ ግብዓቶች ከፍተኛ ከመሆናቸው ጋር ተያይዞ ማለት ነው። ከዚህም ጋር ተያይዞ የተጠየቀው ምናልባት የግል ሴክተሩ ምን ያህል ኢንጌጅ ነው፣ ምን ያህል ተሳታፊ ነው እዚህ ላይ የሚል ነው። እንግዲህ ብዙ ስራዎች ከግል ሴክተሮችም ጋር እየተሰሩ ነው። እንደ ጤና ተቋም ያው የጤና የግል ሴክተሩ ቅድም አንስቼዋለሁ ብዙ ስራዎችን እየሰራ ከመሆኑ ጋር በቅርበት ለመስራት እየተሞከረ ነው። መሻሻል አሁንም በየጊዜው መጠናከር ያለበት እንዳለ ሆኖ ነገር ግን ብዙ ደግሞ የፕራይቬት እንግዲህ ስንል አምራቾችንም ቅድም የጠቀስኳቸው አምራቾችም እዚህ ትልቅ አስተዋጽኦ ይኖራቸዋል። በየጊዜው እንግዲህ መጠናከር የሚኖርበት ቢሆንም ብዙ ስራዎች ከግል ሴክተር ጋር እየተሰራ መሆኑን እና እንዲያውም ለዚህ ብዙ ኮንትሪቢሽኖች በቴክኖሎጂም ሊሆን ይችላል፣ በግብአት ሊሆን ይችላል እየተሳተፉ ያሉ ሲሆን ይበልጥ ደግሞ እንግዲህ ተጠናክሮ እንደሚቀጥል ደግሞ እናምናለን። ሌላው እንግዲህ ከውጭ ከመግባት ጋር ባለው ጋር ተያይዞ ብዙ ጥያቄዎች በተለይ ከዚህ ከዱባይ ጋር ያለው በረራ ለምን አይቆምም የሚል በርካታ ጥያቄዎች ተነስተዋል። እንግዲህ በሂደት ብዙ በረራዎች እንደተቀነሱ ያው ሁላችሁም ታውቃላችሁ። እስከ 80 ከ80 በላይ በሆኑ በረራዎች ከማርች 27 ጀምሮም ዩናይትድ አረብ ኤምሬትስ ወይም ዱባይ ያሉ በረራዎች ሙሉ ለሙሉ ቆመዋል። በኢትዮጵያ አየር መንገድም ይሁን በኤምሬትስ የሚደረጉ ከዚህ መሄድም መምጣትም አሁን ቆመዋል። ከዛ ጋር ተያይዞ በእርግጥ እንግዲህ ትልቁ ተግዳሮት ወይም ቻሌንጅ ሆኖ የነበረው ሰሞኑንም እንደምታውቁት በተለይ በሳውዲ አረቢያም ከዱባይም የተወሰኑ ነበር። ሳውዲ አረቢያም ከጅቡቲም በርካታ ሰዎችን የማስወጣት ስራ እየሰሩ ነው የኢትዮጵያውያኖችን ወደ ሀገር የመመለስና በግድ የማባረር ስራ እየሰሩ ስለሆነ እነሱን ተቀብሎ ኳረንቲን ውስጥ አድርጎ የመከታተል ስራ ደግሞ ሌላው እንግዲህ ትልቁ ስራ ነው። ይሄ እንግዲህ ከሰላም ሚኒስቴር ጋር
ፌደራል ፖሊስ፣ ደህንነትና ጤና ሚኒስቴር፣ ባህልና ቱሪዝም አንድ ላይ ሆነን እየሰራን ያለ ነው ነው ከፍተኛ ትምህርት ምክንያቱም ዩኒቨርሲቲዎችን ነው ለዚህ ኳረንቲንም እየተጠቀመ ያለ ነው። ከፍተኛ ሳይንስና ከፍተኛ ትምህርት ሚኒስቴርና ዩኒቨርሲቲዎችም ትልቁን ድርሻ ይዘው ይህንን እየሰራን ነው። በተቻለ መጠን እነዚህ ኳረንቲን ቦታዎች ላይ ብዙ ዩኒቨርሲቲዎችን ነው እየተጠቀምን ያለ ነው። ምክንያቱም በተቻለ መጠን እነዚህ የሚመጡት የየራሳቸው ክፍል ውስጥ መግባት እንዲችሉ እንዳይቀላቀሉ ለማድረግ ስራ እየተሰራ ነው። ስለዚህ እንግዲህ ይሄ አስገዳጅ ኳራንቲን ከተጀመረበት 3 ሳምንት ጀምሮ በርካታ ቴስት በማድረግ የተገኙ ምልክትም ያሳዩ እንደገና ደግሞ የኳራንቲን ጊዜያቸው ደግሞ ሊያልቅ ሲል ሁሉንም ምርመራ በማድረግ በሽታውን ለማግኘትና ለመቆጣጠር ትልቅ እድል ሆኗል። ስለዚህ አሁን አብዛኛው ኳረንቲን ውስጥ ያለ ብቻ ነው እየተገኘ ያለው ኳረንቲኑ ከተጀመረ ወዲህ። ስለዚህ ያንንም የበለጠ አጠናክሮ የመስራት ስራ እንግዲህ ምንም ጥብቅ የሆነ ቁጥጥር ኖሮ አስፈላጊው የሚያስፈልጋቸው ነገር ቀርቦ ነገር ግን ኳረንቲኑ ግን ትክክለኛ ኳረንቲን እንዲሆን የተጠናከረ እንዲሆን የብዙ ሴክተሮች ቅንጅት አድርጎ እየተሰራ ይገኛል። ያ እንግዲህ መጀመሪያ አካባቢ የነበሩ ክፍተቶች ነበሩ። እነሱን ለማሻሽሎ አሁን በጣም ጠንካራ የሆነ አሰራር ይዞ እየተሰራ ይገኛል። ቅድም እንግዲህ ያነሳሁት የዚህ የሰርቬይላንስ ወይም ህመሙ በብዙ ቦታ አለው የሚለውን ለማወቅ እየተሰሩ ያሉ ስራዎች እንዳለ ሆኖ ምናልባት ከኮንታክቶችን አሁን አንድ ሰው በሽታው እንዳለው ከተረጋገጠ በኋላ በምን መልኩ ነው ኮንታክቶቹን የምታገኙት እና ከዛ እንዴት ነው እነሱን የምትከታተሉት የሚል ተደጋጋሚ ጥያቄዎችም ስለነበሩ እንግዲህ አንድ ሰው ህመሙ ኮንፈርምድ ከሆነ በኋላ ኮንታክት ነው የምንለው ከዛ በሽታው ከተገኘበት ሰው ጋር ከ15 ደቂቃ በላይ በአንድ ሜትር ርቀት ያነሰ ግንኙነት ከነበረው እነዚህ ሁሉ ኮንታክት ተብለው ይለያሉ። እነዚህ በፍጥነት በተቻለ መጠን በ24 ሰዓት ውስጥ ሁሉንም ሰው ለማግኘት ይሞከራል፣ የታማሚው ኮንታክት የሚባሉትን። ይሄ ግንኙነት ደግሞ እስከ መቼ ነው ወደኋላ ሄደን የምናየው የሚለውን ስናይ ደግሞ ሲምፕተም ወይም ምልክት ማሳየት ከመጀመሩ ቢያንስ ከ48 ሰዓታት ቀደም ብሎ ያለው ኮንታክት ከነበረው እነዚህ ሁሉ ኮንታክቶች ተብለው ይያዛሉ። እነዚህን በየክልሉ ኮንታክት ትሬስ የሚያደርጉ ቡድኖች አሉ። እነዚህ ሰዎችን ከያዝን በኋላ እንደ እንግዲህ የህመም ስሜት ካላቸው ወደ አይዞሌሽን ወይም ወደ ልየታ ማዕከል ተወስዶ ምርመራ ይደረግላቸዋል። ምንም የህመም ስሜት ከሌላቸውና በቤታቸው አይዞሌትድ ሆነ ወይም ተለይተው መቆየት የሚችሉ ከሆነ ተለይተው ክትትል ይደረግላቸዋል። የቤታቸው ሁኔታ ደግሞ ለመለየትና ለመቆየት የማያስችል ሆኖ ከታየ ደግሞ ወደ መለያ ማዕከል ሊወሰዱ ይችላሉ። በተቻለ መጠን ደግሞ የቅርብ ኮንታክት ያላቸውን አሁን ምልክትም ባይኖራቸው ምርመራ ለማድረግ ምርመራ እንዲደረግላቸው እየተደረገ ነው። ከዚህ በተጨማሪ እንግዲህ አንዱ ጥያቄም ሲነሳ የነበረው አሁን ቴስት የምናደርጋቸው አሁንም የጉዞ ሂስትሪ ያላቸውን ብቻ ነው ወይ የሚል አለ። እንግዲህ እሱ መጀመሪያ ላይ ስንሰራበት የነበረ ነው ቅድም እንደተናገርኩት። አሁን ሰፋ ባለ ሁኔታ ነው ቴስቲንግ እየተካሄደ ያለው። አንዱ ኦፍኮርስ አሁንም የጉዞ ደግሞ ካለ በደንብ ለምርመራ ትክክለኛ አንዱ ዴፊኒሽን ነው። ግን በማህበረሰብ ውስጥ ደግሞ የተላልፎ የሚገኝም ከሆነ በሚል ምልክቱ ያሳይተው ጥርጥር ካለ እነሱም በሆስፒታሎች ሆኖ በማህበረሰብ ውስጥ የበሽታው ምልክት ያሳዩ ምርመራ ይደረግላቸዋል። ስለዚህ አንዳንድ ጊዜ በሽታው ምልክት ገለጻ ስናደርግ የጉዞ ታሪክ አልነበረውም፣ ከሌላም የታመመ ሰው ጋር ግንኙነት የለውም፣ ግን ፖዘቲቭ ሆኗል ስንል ለምን ተመረመረ እንደዛ የሚል ጥያቄዎች አይተናል። ነገር ግን አሁን ባለበት ደረጃ በዛ ሊሚት አናደርገው፣ ምርመራውን አስፍተነዋል። ምክንያቱም በተደጋጋሚ እንደሚጠየቀው ቴስቲንግ ማስፋት ወይም ቴስት ማድረግ ማስፋት የምንችለው ይህንንም ሁሉ መመርመር ስንችል ነው እንጂ ጉዞ ያለው ጋር ብቻ ሊሚት ካረግ ነው ምርመራ የምናደርግበት ቁጥር በጣም ጥቂት ነው የሚሆነው። ማህበረሰብ ውስጥ መኖር አለመኖሩም ለማወቅ እነዚህ ምርመራዎች ቁልፍ ናቸው። አንዱ ሌላው ጥያቄ እንግዲህ ከዚህ ከፈጣን ምላሽ ቡድን ጋር ተያይዞ መዘግየቶች እንዳሉ ተገልጿል። ትክክልም ይሄ እንግዲህ አንዱ ችግር ብለን እኛም በተለይ ደግሞ አዲስ አበባ ላይ ይህ ችግር በደንብ ጎልቶ ይታያል።
መጀመሪያ ይህን ስራ ስንሰራ እንግዲህ ወደ 20 የሚሆኑ የፈጣን ምላሽ ቡድን የነበሩት አሁን በአሁኑ ሰዓት ወደ 55 ቡድኖች አሉ ይህንን የሚሰሩ። ስለዚህ በተቻለ መጠን አሁን ባለው በቅርብ ቀን በዚህ ባለፉት ሳምንት ውስጥ እነዚህ ቡድኖች በጣም ከጨመሩ በኋላ ይሄ ነገር ተሻሽሏል። ነገር ግን የላብራቶሪ ምርመራን በተመለከተ አሁንም መዘግየቶች ስላሉ እዛም ላይ በርካታ ስራ ለመስራትና የሰው ኃይሉን የመጨመር ስራ እየተሰራ ነው። ግን በተመሳሳይ እነዚህ ራፒድ ሪስፖንስ ቲም የሚባሉት ወይም ፈጣን ምላሽ ቡድኖች ሁሉም ክልል ላይ በፍጥነት ይህንን መረጃ ሲያገኙ ሄደው ወደሚመለከተው ለመውሰድ ስራዎች እየሰሩ ነው። ከምርመራዎች ጋር ተያይዞ ምርመራን ከማስፋት ጋር ተያይዞ ቅድም እንደገለጽኩት እንግዲህ መጀመሪያ ይሄ ህመም ይሄ ወረርሽኝ ሲጀመር ውጭ እየላክን ነበረ ወደ ደቡብ አፍሪካ የምናሰራው። ከፌብራሪ 8 ጀምሮ እዚህ ቴስት ማድረግ ጀምረናል። አሁን እዚህ ቴስት የምናደርግባቸው ቦታዎችን የማስፋት ስራና የቴስት ማድረግ አቅማችን የማስፋት ስራ ትልቁ ትኩረት ሰጥተን እየሰራን ያለንበት ነው። ሁላችሁም ብዙዎቻችሁም ይህን ጥያቄ አንስታችኋል፣ ትክክልም ነው። እንግዲህ በህብረተሰብ ጤና ኢንስቲትዩት ውስጥ ያለው የላብራቶሪ ከአንድ ወደ ሶስት እንዲያዋል እዛው ላብራቶሪ ግን እሱን አንድ ላብራቶሪ ብለን ብንይዘው አዲስ አበባ ላይ 3 ላብራቶሪዎች እና በአራት ክልል ላይ አሁን 7 ቦታዎች ላይ ምርመራዎች እየተካሄዱ ነው። አሁን 2 ደግሞ በተጨማሪ የሚጀምሩ አሉ። 9 ደግሞ የምርመራ ማዕከላት በተለያዩ ክልል ያሉ፣ እነዚህም ስልጠና ጨርሰው ወደ ስራ ሊጀምሩ ቬሪፊኬሽን የምንለው የመጨረሻ ደረጃ ላይ ናቸው። 4 ስልጠና ላይ ናቸው። ተጨማሪም ብዙ ወደ ስልጠና የሚገቡም አሉ። ስለዚህ እንግዲህ የቴስቲንግ ማስፋት ስንል እንግዲህ የተለያዩ ነገሮች አሉ ተያያዥ የሆኑ። አንደኛው ዋናነት ያው ቴስት ኪቱ ራሱ ወይም ለኤጀንቱ መኖሩ ነው። እዛ ላይ እንግዲህ ብዙም በተሰሩት በተለይ ደግሞ ክቡር ጠቅላይ ሚኒስትር ከጃክማ ጋር በሰሩት ትልቅ ስራ በርካታ የቴስት ኪቶችን ማግኘት ችለናል። ሌላው ግን ትልቁ ቻሌንጅ ማሽኖቻችን እንግዲህ በርካታ ማሽኖች በየክልሉ ዙሪያ በዩኒቨርሲቲዎች ይሁኑ በሪጅናል ላብራቶሪዎቻችን ላይ አሉ። ነገር ግን አንዳንዶቹ ሲስተማቸው ክሎዝድ የሚባል እና በቀላሉ አሁን ያለንን ሪኤጀንት መጠቀም የማንችልባቸው የመሆን እድል አላቸው። እነሱም የሆኑ ሪኤጀንቶችን ለማግኘት ከሌሎች ከድርጅቶቻቸው ጋር እየሰራን ሲሆን ጥራቱን ጠብቆ እንዲሰራ የተለያዩ ስቴፖችን ጠብቆ ማስፋት ስላለብን የማሽኖቻችን አይነት መለያየታቸው እነዚህ አንዱ ቻሌንጅ ያመጣው ችግሮች ናቸው። ነገር ግን እነዚህን ሁሉ አልፎ ያሉትን ወደ ስራ ለማስገባት የተለያዩ ባዮሜዲካል ኢንጂነሮችን ኤክስፐርቶችን ይዞ ወደ ስራ ለማስገባት ሰፊ ስራ እየተሰራ ነው። በቅርቡ እንግዲህ የቴስቲንግ አቅማችን በከፍተኛ ሁኔታ የሚያድግ ይሆናል። አሁንም ከነበረበት እንግዲህ በቅርቡ ባለፉት ቀናት ውስጥ በከነበረበት በብዙ እጥፍ አድጓል። ነገር ግን ከምንፈልገው ካለው ፍላጎት ጋር በቂ አይደለም። ስለዚህ ይህንን እንግዲህ እንደ አንድ ትልቅ ትኩረት አቅጣጫ ይዘን እየሰራንበት እንገኛለን። ሌላው እንግዲህ ቅድም ያው የተቋማት ዝግጅት ላይ በገለጽኩት የኳረንታይን ላይም ቅድም አስቸዋለሁ፣ ድጋሚ እሱንም እንዳላነሳው ምናልባት ከዚህ ከሕክምና ጋር ተያይዞ አንዱ ደጋግማቸው የተጠየቀው ጥያቄ ከዚህ በፊት ምርምር ሊደረግበት ነው ያልነው መድኃኒት ነበረ በከፍተኛ በሳይንስና ቴክኖሎጂ እና ጤና ሚኒስቴር በኩል የተገለጸ። ይሄ እንግዲህ ምናልባት ግርታም ያኔም ፈጥሮ እንደነበርና ያኔም ለመግለጽ እንደሞከር ነው። ይህንን ምርመራ የጀመረው ቡድን በሀገር ውስጥ ካሉ የእጽዋት ኤክስትራክት ወስዶ ነገር ግን ይሄ ሪሰርች ማዕከል ሌላ ቦታ ወይም ከሀገር ውጭ ያሉ የኢትዮጵያውያን እየሰሩት ያለ ስራ ነው። ይሄንን ምርምር የጀመሩት ለዚህ ለኮቪድ ሳይሆን ከዚህ ቀደም ለተለያዩ በሽታዎች በተለይም ከኤች አይ ቪ ጋር ተያይዞ በርካታ ምርምር ሲሰሩ የቆዩና አንድ ደረጃ አልፈው ወደሚቀጥለው የአኒማል ቶክሲሲቲ ስተዲ ለመሄድ ዝግጅት ላይ በነበሩበት ሰዓት ይሄ ስለተከሰተ አሁን ደግሞ ለዚህ ለኮሮና ቫይረስ ይህንን ምርምር ማድረግ ጀምረው ነው አንድ ስቴፕ ያለፈው። ስለዚህ የመጀመሪያ ፕሪክሊኒካል ስቴፑን ስላለፈ ወደሚቀጥለው የአኒማል ቶክሲሲቲ ወይም እንስሳት ላይ የሚሰራ ቴስቲንግ፣ ከዛ እሱን ካለፈ ደግሞ ወደ ክሊኒካል ትራያል የሚሄድ ነው። ስለዚህ
ይሄ እንግዲህ ገና ብዙ ረጅም ርቀት የሚጓዝና ምርመራው ግን ማነው ምርምሩ ግን የሚቀጥል ይሆናል። ስለዚህ አሁን የሚጀምረው ባለፈውም እንደገለጽ ነው የአኒማል ቶክሲቲ ስተዲ ነው። ስለዚህ ምናልባት በወቅቱ የነበረው መረጃ የነበረው መረዳት ህመም ማነው መድኃኒት ተገኝቷል የሚል ከነበረ እሱ አሁንም በአጽንኦት ማስተካከያ እንደሚያስፈልገውና ይሄ ገና ምርምር እየተካሄደበት ያሉ እንግዲህ በርካታ ምርምር የሚደረግባቸው መድኃኒቶች አሉ። ይሄ በዓለም አቀፍ ዙሪያ ብዙ ሀገራት ምርምር እያደረጉ ነው። እንግዲህ ይህን የዚህ ምርምር አንድ አካል መሆን ራሱ ጥሩ እድል ነው እንደ ሀገር። ነገር ግን ውጤቱን የምናውቀው እንግዲህ ከበርካታ ጊዜ በኋላ ይሆናል። ሌላው ብዙ የጠየቃችሁት ጥያቄና ትልቅ ቁልፍ የሆነው ከኮቪድ ውጭ ያሉ የሕክምና አገልግሎቶች ጋር በተያያዘ ነው። እንግዲህ ብዙ ጊዜ በወረርሽኞች በእንደዚህ አይነት ዓለም አቀፍ ወረርሽኞች የሚሆኑ ሀገር አቀፍ ወረርሽኞች ትልቅ ችግር የሚፈጠረው ትኩረት ወደዚህ ብቻ ሲሄድ ሌሎች ችግሮች ወይ የእናቶች ሞት፣ የህፃናት ሞት የመጨመር ነገር ይኖራል። ስለዚህ ያ እንዳይሆን አንዱ ትልቅ ትኩረት ሰጥቶ የሚሰራው ስራ እንግዲህ ለሁሉም በሽታዎች እና ከዚህ ቀደም የምንሰራቸው ስራዎች እኩል ልንሰጥ አንችልም በዚህ ሰዓት። ስለዚህ አንዳንድ መቆየት የሚችሉ ችግሮችን መቆየት ሊችሉ ይችላሉ፣ ግን ፕራዮሪቲ የምንላቸው ዋና ዋና ትኩረት መሰጠት ያለባቸው ሰርቪሶች ግን አሁንም በተጠናከረ ሁኔታ እንዲሄዱ ራሱን የቻለ ፓኬጅ ወይም መመሪያ ወጥቶለት የጤና ሚኒስትርም ከክልል ጤና ቢሮዎችም ጋር ሆኖ በተለይ ይሄ እንግዲህ በጤና ሚኒስትር በኩል በፕሮግራም ዘርፍ ሚኒስትር ዴኤታ ዶክተር ደረጀ እየተመራ ክልል ጤና ቢሮ ምክትል ቢሮ ኃላፊዎችም ይህንን ይዘው የቁልፍ የሆኑ በተለይ የእናቶች ጤና የህፃናት ጤና ጋር የተያያዙ ሌሎችም የኤችአይቪ እንደዚህ በሽታዎች ጋር የተያያዙ ህክምናዎች ጉድለት እንዳይደርስባቸው ስራዎች እየተሰሩ ነው። ስለዚህ ይሄ በትክክልም ክፍተት እንዳይፈጠር ትኩረት የሚፈልግ ስራ ነው። እዚህም ላይ እንግዲህ እነዚህ ፕሮቶኮል ተሰርቶ ተዘጋጅቶም ለክልሎችም ተሰራጭቶ በዚህ መሰረት ክትትል እየተደረገበት ነው። ሌላው እንግዲህ በዚህ ወረርሽኝ እንደዚህ አይነት ወረርሽኞች እንግዲህ ከባድና ፈታኝ ቢሆኑም ቀጣይ ሲስተማችንን እንዴት ማጠናከር ይችላሉ? ሲስተማችንን ማጠናከር እንዴት እየተጠቀማችሁት ነው ብላችኋል። ይሄም እንግዲህ ትክክለኛ ጥያቄ ነው። የሚሰሩ እነዚህ አይነት ስራዎች አሁን ለምሳሌ እንግዲህ በርካታ ስልጠናዎች አይሲዩ የማጠናከር ስራ፣ ተቋማትን የማጠናከር ስራ የምንሰራቸው ስራዎች ለቀጣይ ለሚኖረው ለቀጣይ አገልግሎቱ ትልቅ ግብአት የሚሆኑና ትልቅ ሲስተሙን አጠናክረው መሄዱ የሚችሉ ነገሮች ናቸው። በሚሰሩ ምርምሮችም ቢሆኑ ይህንንም ማጠናከር የሚችሉ ናቸው። አጠቃላይ የኮኦርዲኔሽን ሲስተማችን ራሱ ለኢመርጀንሲ ምላሽ ያለን ሲስተም ራሱ ለቀጣይም የተሻለ ነገር ይዞልን እንዲያልፍ አስበን ነው እንግዲህ ምክንያቱም ይህ ነገር እንግዲህ ይህ ወረርሽኝ ያልፋል። ብዙ አስቸጋሪ ሊሆን ይችላል፣ ግን ተባብረን ደግሞ የሚያልፍ ጊዜ ነው። ካለፈ በኋላ ደግሞ የበለጠ ጠንካራ ሲስተም ይዘን እንድናልፍ የሚያግዘን እንዲሆን ስራዎች ለመስራት በዛ መልኩ ለመስራት እየተሞከረ ነው። ሲስተም ፈጥረን ወይም የተጠናከረ ሲስተም ፈጥረን ለመሄድ እንድንችል እንግዲህ ካለው ሰዓት አኳያ ያው በመሀልም ብዙ ስለተቆራረጠ ከነበረው ሰዓት በላይ ብዙ ወስጃለሁ። ቅድም እንደገለጽኩት የቀረቡት ጥያቄዎች በጣም በርካታ ናቸው። ሁሉንም በዚህ አጭር ሰዓት ለማዳረስ ስለማይቻል እንግዲህ ሌላም ጊዜ በዚህ ተመሳሳይ የሆነው ዝግጅቶችን እንቀጥላለን። ሌሎችም ባለሙያዎችም ያው በተለያየ መልኩም እየገለጹ ነው። ይህ ስለዚህ ቀጣይ ስለምናደርገው ከሌሎችም ኤክስፐርቶች ጋር ሆነን ይህንኑ ይዘን እንመጣለን። በአጠቃላይ ግን በተለይ በዚህ ስራ ላይ ተሰማርታችሁ ብዙ ራሳችሁን ሰውታችሁ አገልግሎት እየሰጣችሁ ያላችሁ በተለያየ ዘርፍ እንግዲህ ይህን ስንል ሕክምናው የሚሰጡ ባለሙያዎች አላችሁ፣ በላብራቶሪ የምትሰሩ፣ በፈጣን ምላሽ ቡድን አምቡላንስ የምትነዱ አላችሁ፣ በኢመርጀንሲ ኦፕሬቲንግ ሴንተሮች የምትሰሩ እየሄዳችሁ በየቤት ለቤት ስራ የምትሰሩ ጤና ኤክስቴንሽን ሁሉንም በሚጨምር ሌሎች ደግሞ ከጤናም ባለሙያዎች ውጭ የሆናችሁ ይህን ስራ የምታግዙ የፖሊስ፣ የመከላከያ፣ ሌሎችም ሴክተሮች በርካታ ሰዎች እዚህ ውስጥ እየተሳተፉ ነው። ስለዚህ ይህንን ራሳችሁን ሰውታችሁ እያገለገላችሁ ያላችሁትን ሁሉ እጅግ ለማመስገን ፈልጋለሁ።
እኛም ትኩረታችን እንግዲህ ይህ ወረርሽኝ ለመቆጣጠር ሌሎችም ይህንን ስራ ፊት ለፊት ሆናችሁ የምትሰሩትም ወደ አደጋ እንዳትጋለጡ የሚቻለውን ለማድረግ ይሄ ኮሚትመንት አለን። ያሉት እንግዲህ ተግዳሮቶች ብዙ ቢሆኑም እነሱን አልፈን የምችለውን ያህል ለመስራት ከጎረና ያለ ነው እዚህ ውስጥ ሁላችንም። ስለዚህ ይህንን እንግዲህ በሌላው ጊዜም ቀጣይ ፕሮግራም ይኖረናል። ሁላችሁንም እያመሰገንኩ እንግዲህ ይህን በሽታ ለመቆጣጠር ማድረግ ያለብንን በራሳችንም ሞዴል አድርገን ማድረግ ያለብንን ለሌሎችም ማስተማራችንን አሁንም በተለይ ከዚህ ከአካላዊ ርቀት ከሌሎችም ከእጅ መታጠብም ጋር ተያይዞ እንደዚሁም በተለይ ቤት ለቤት አሁንም ተሄዶ የሚደረጉ የማስተማር ስራዎችንም ከማስፋፋት ጋር በበሽታው የተያዙ ወይ ደግሞ ሊኖርባቸው የሚችሉትን አስፈላጊውን ድጋፍ ከመስጠት ጋር እነዚህን ሁሉ አሁንም አበርትተን እንድንቀጥል ሁላችንም አደራ እያልኩ ስለነበረን ጊዜ ሁላችሁንም ስለሰጣችሁንም ምክሮችና ጥያቄዎችም ሁሉ እያመሰገንኩ በዚህ ጨርሳለሁ። አመሰግናለሁ።